እኔ መንግስቱ መገርሳ እባላለሁ ከጉጂ ዞን ነገሌን የመጣሁት 600 ኪሎ ሜትር ነው የተደረገልኝ በታምራቱ የእግዚአብሔር ሰው በስክሪን ላይ ሆኖ የ400 ብሩን አዋጅ በሚያውጅበት ሰዓት አምኜ የኮንስትራክሽን ሰራተኛ ነኝ ጊዜያዊ ሰራተኛ ነኝ አምኜ ሎስድ ስል ቻሌንጆች ፈተናዎች በዙብኝ ውጊያ በዛብኝ ብር እንዳገኘሁኝ ተውኩኝ ሁለተኛ ዙር ውጊያው ያለ ፈተናው ያለ ጥሽ ወጥቼ አካውንት ውስጥ አስገባሁኝ 400 ብር እግዚአብሔር በማይክሮ ሰከንድ ውስጥ ታሪክን መለወጥ የሚችል አምላክ ነው ኢየሱስ ጌታ ነው አሁንም የጌቶች ጌታ ነው ኢየሱስ ጌታ ነው ኢየሱስ ጌታ ነው በማይክሮ ሰከንድ ውስጥ እንደዛሬ አስገባሁኝ በማግስቱ ቋሚ ሰራተኛ ሆንኩ ሃሌሉያ ወዲያው እንዳስገባ አስገባው በማግስቱ ነው በማግስቱ በማግስቱ ይሄ ነገር ተነገረኝ አንተን እንፈልጋለን እንደዚህ እንደዚህ በቋሚነት ነው የምትሰራው እፈልጋለሁኝ እንደሚያደርግ ደግሞ አይ ሆፕ በተስፋ ይሄን ታሪክ እንደሚለውጥ አምኜበት ነው ያስገባሁት በስክሪኑ ላይ አይቼ ከዛ ነው ድም ያስገባው ቻሌንጆችም አሉ አሁንም ፈተናዎች ይያሉ ጥሼ ነው የወጣሁት የመጣሁት ከዛ ትላንት 12 ሰዓት ተነስቼ ከምሽቱ 4 ሰዓት ነው እዚህ የገባሁት ትላንትና ማታ ፈተናዎችን ጥሼ ነው የመጣሁት ችግሮችን ጥሼ ነው የመጣሁት የቤተሰብ መርገብም አለ ብዙ ፈተናዎች ስላሉ ይሄ እንደሚሰበር አምኜ በራፉ ደርጄ የጁ በራፉን እንደዚህ ነክቼ እንኳን ብመለስ እንደምፈወስና መርገምቶች እንደሚሰበሩ አምኜ ነው የመጣሁት ምስክርነቱን ለመናገር ያድናል ይታደጋል ለዚህ ትልቅ ጌታ ቆማችሁ እልልታ ለጌታ ቆመን ነው እልልታ ጭብጨባ እናመጣው እግዚአብሔር አምላክ የተባረከ ይሁን እግዚአብሔር ትልቅ ነው ጌታ ኢየሱስ ክርስቶስ የተባረከ ይሁን በ400 ቁጥር የተነገረውን መልእክት ሰምቼ ወዲያው 400 ብር አስገባው ከዛ በንጋታው ለረጅም ጊዜ የተዘጋው በር ተከፍቶ በቋሚነት ትልቅ የኮንስትራክሽን ሰራተኛ ሆኛለሁ ይያለ ነው እግዚአብሔርን አመስግኑ ለጌታ ለኢየሱስ ክርስቶስ ክብር ስጡ የጌታችን የመድኃኒታችን ኢየሱስ ክርስቶስም የተባረከ ይሁን አሜን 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 ጆቻችሁን ዘርጉ በጌታ በኢየሱስ ስም በሉ አሜን ሌላ ክብር አለ በሉት አሜን ሌላ ክብር አለ በሉት አሜን ሌላ ከፍታ አለ በሉት አሜን በኢየሱስ ስም በሉ አሜን ይሆንልሃል አሜን እግዚአብሔር ይባርካችሁ ስለሆነቱም ለመናገር ከጥነጭ ሰይጣን ምርኮዬን በልቷል ቅባት ነው ፈልገው የቤተሰብ መርገም የቤተሰቦቼ መርገም እኔም በልቶኝ እዚህ ድረስ ጫጭ አጫጭቶኛል ሰይጣን ቅባት ነው ፈልገው እግዚአብሔር ሰው ሰይጣንን የምበቀልበትን ቅባት ነው ፈልገው በዛች ምድር ላይ በዛች ምድር ላይ እግዚአብሔር አምላክ ይባረክ እጸልይልሃለሁ በኋላ ሲጠሩ አንተም አብረህ ተመጣለህ እግዚአብሔር ይባርካችሁ ተባረክልኝ ወንድሜ አገልጋዮች ወደፊት ታመጡታላችሁ ያጨበጨባችሁ ሸኙ የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ